ሁልጊዜም እንደታመምነ ሁልጊዜ ሀገራችንን አተን ሲያሰቃዩ ህዝባችን እንዳይመጣ ወደ ገበያ እንዳንደባለቅ አመኗል ከያሉ ሲያሰቃዩት እንደነበር አውቃለሁ። በጣም መጥፎሽ ናቸው። መጥፎሽ ናቸው። ጁንታ የሚባለው መጥፎ ነው። ጥሩ ስም አውጥቶላቸዋል መንግስት። ጉዳይ ጁንታ ናቸው። መጥፎሽ ናቸው። በዚህ ቆርጣል። አማራዊ እሴቶችና አማራዊ ባህል ማንጸባረቅ የተከለከለ ነበር። ህሊናችን እስካለባበሳችን ተከልክለን ነበር። በዚህ በወልቃይት ጠገዴ አለባበሳችን ቀርቶ አነጋገራችን ራሱ ሁለት ሶስት ሆነ በአንድ ላይ ሻይ ቤት ቁጭ ብለን ማናወራበት ሰዓት ነበረ። በአማርኛ ምግብ አለ ብሎ የጠየቀ ልጅ ወንድማችን ወጣት ንጋት የተረሸነበት ነው። የህወሓትን ጭቆና በዚህ መልኩ ነው ብለህ መግለጽ ይከብዳል። ዘርፎ ብዙ ነው ጭቆና። ህወሓት በጣም አስቀያሚ ድርጅት ነው። እስካሁን ድረስም እርስ በርስ ብሔር ከብሔር በማጥላላት ብዙ ነገር ሲሰራ የቆየ ድርጅት ነው። እሱ የሰራው ስራም ዛሬ ላይ ያው እንደምታውቁት ብዙ ጥላቻዎችን አምጥቶ ያው እርስ በርስ ለአገራችንም ያው ማጥ ውስጥ የከተተበት ሁኔታ ነበር። ከሁለት አስርት ዓመታት በላይ ለሚቆጠር እድሜ የስልጣን መንበር የቀናው ህወሓት በህዝብ ኃይል ስልጣኑን ከተነጠቀ በኋላ ከውልደቱ ጀምሮ በተጠናወተው ተንኮል ተመርቶ የስልጣን ናፋቂነቱና ጨካኝነቱ ትዝ ባለው ጊዜ ከአገሪቱ የዘረፈውን ሀብትና ንብረት ለጦር አበጋዞቹ ለሚቀርብ ቀለብና መሳሪያ ሲያውል፣ የጥፋት ህልሙን ለሚያሳኩለት ኃይሎች ጉልበትና ብርታት ሲጠቀምበት ቆይቶ የኩይ ተግባሩ ጫፍ የሆነውን ክፋት ደግሞ ጥቅምት 24 2013 ዓ.ም በሰሜን እዝ የመከላከያ ሰራዊት አባላት ላይ ፈጽሟል። መከላከያ አገር መከላከያ አይመታውኩ ኖር ነው ያሳፍራል። በጣም ነው የሚያሳፍር። መከላከያ ማለት እኮ የሀገር አለኝታ ነው። የአይን ብሌን እኮ የአይን ብሌን አይመታም ነበር ጭፈጭፏቸው። መከላከያ ሰራዊት በተለያዩ በሰሜን እዝ አብሶ ብዙ ነገሮችን ሲፈጽም የኖረ እናውቃለን። ችግኝ ይተክላል፣ ትምህርት ቤት ገንብቷል። ብቻ አቅም ለሌላቸው አቅመ ድካማ ረድቷል፣ ደግፏል። ህወሓት ማለት ግን እሱነን የበላ ያው ባንዳ ነው። ክህደት በቀደመበትና ሺህዎች በተሰለፉበት የህወሓት መንገድ በርካታ የጦር መሳሪያዎችን ዘርፎ ሲሰለፍ ከፊት ለፊቱ ምን እንደሚገጥመው የተረዳው ግን ዘግይቶ ሆነ። ስንከታተለው ነበር። ከመጀመሪያ ጀምሮ ሲዘጋጅ እንደነበር እያንዳንዱ ሲያደርግ የነበረውን እንቅስቃሴ ጠላ ስንከታተለው ስለነበር እኛም በአስተሳሰብ ደረጃ ተዘጋጅተናል። ሊያደርግስ የሚለው ነው። በአስተሳሰብ ደረጃ ተዘጋጅተን ስለነበር ግጭቱን እንደፈጠረ አይ ምናልባት በእኛም ሊጀምር ይችላል የሚል ነገር አስበን ስለነበር እኛም ተዘጋጅተን ስንጠብቀው ስለነበር ከሌሊቱ 10 ሰዓት ከሩብ አካባቢ ምሽጋችን ላይ መጥቶ ግጭት ፈጠረ ማለት ነው። በትልቁ ደረጃ ያው ተሰልፎበት ነው የቆየን። ያው መተን ግን በህልህ በወኔ በሞራል ያው ድሉን እሱ ያሰበውን ድል እኛ እንድንጎናጸፈው ተደርጓል። የጥይት የሩምታ ተኩስና የቡድን መሳሪያዎች ብዛት ነበረ። ያን አላሸበረንም። ሁሉም ሰው ቦታ ይዞ ነው የነበረ እንዲጠቀሙ፣ ሁሉም በያለበት በየአቅሙ የማጥቃት ዘዴን ተጠቅሞ ጄሌውም ጭምር መሳሪያ በጨርሶ መሳሪያ አንስቶ ማርኮ ወደ ውጊያ የገባ ነበር። ወጣቶች ማለት ነው። በወቅቱ የነበረው የእኛ ሁለት ሻምበል ነው እንግዲህ ከዚያ እንደነገረው የነበረ የጠላት አሰላለፍ ሰራዊቱን ከእኛ ጋር ስታወዳድረው ቢያንስ የነሱ 10 ልዩ ኃይል የእኛ አንድ ልዩ ኃይል ማወዳደር ይቻል ነበር ማለት ነው። ቢያንስ አንድ ጠንካራ ልዩ ኃይል የነሱ ኮማንዶ የሰለጠነ እዚያ ግንባር ተሳትፏል። ሙሉ ሻለቃ ሲደመር ደግሞ ዞባ ምንሻ የሚሉት አንድ ሙሉ ብርጌድ በዚያ ውጊያ ተሳትፏል። በተጨማሪ ደግሞ ወደ 3 ሻምበል የሚሆን የአካባቢው ምንሻ በዚያ ከከተማ ንጉስ ከቅራቅር ባለው ግንባር ሲሳተፍ የነበረበት ሁኔታ ነው የነበር ማለት ነው። የጦር መሳሪያ አቅማቸው ከነፍስ ወከፍ መሳሪያ እስከ ድሽቃ ነበር በዚያ ውጊያ የተሳተፈ አርብጅ ጨምሮ ማለት ነው። እንግዲህ ያው ቅድም ባልሆ 1-10 ነው መሳሪያውን በዚህ አሰላለፍ ነው የገጠምናቸው ነው። እልክ ወኔው ስለነበር የእኛ ልዩ ኃይላችን በከበሮና በመሰንቆ አይደለም ወደዚህ ግዳጅ የገባና በራሱ ፍላጎት ስለነበር ይህን ድርጊት ያው እንዳመጣጣቸው እንዲመለሱ ተደርጓል። ትግሉ የመረረ ነው ነበር። በጣም መራር ትግል ነው።
ጦርነቱ በጣም ይገርም ነው። ይገርም ጦርነቱ በዚያ መትረየስ ተጠምዷል። እዚያ አንድ መትረየስ፣ እዚያ ማዶ አንድ መትረየስ፣ እዚያ ጠበሩና ሲመቱት ነቀለ መትረየስ ግባ አለ። እዚያ ወደመጣ ዝም ነበር ውጭ እነሱ ሄዱ ሸሹ። ገቡ ከተማ ገቡ። ጠዋት ከተገባ ከተማ በሰዓቱ የነበረው ስጋት ተኩሱ እንዳይቆም ነበር። በጣም በጀግንነት ነው የተዋጣው። በጣም በጀግንነት አጋጣሚ ሬዲዮ የያዙ ልዩ ኃይሎች ነበሩ፣ እኔ ከነበርኩበት አካባቢ ማለት ነው። እና የጠለፋ እንትን ማጋር ሲሰሩ በጣም ነው የገረመኝ። ሬዲዮውን ጠልፈው እያንዳንዱን መረጃ ከነሱ የሚመጣ የነበረ መረጃ ይከታተሉት ነበር። በእነሱ ሂሳብ እንግዲህ አማርኛ ብቻ ተናጋሪ ናቸው፣ ትግርኛ አይችሉም የሚል እንትን ነበራቸው። እኔ ግን የገረመኝ ነገር ቢኖር ይሄ ነው። ቋንቋው ራሱ ብዙ ትግርኛ የሚሰማ ልዩ ኃይል ነበረ። ሬዲዮ ከተጠለፈ በኋላ እያንዳንዱን የሚያደርጉትና የሚሰጡትን ትዕዛዝ ሲሰማ ነበር። ጦርነት ብቻ ሳይሆን የተዋጋው በስነ ምግባር ጭምርት ነው የተዋጋው። አንድም ሲቪል ሰው የእነሱም ተወላጅ እንኳን አንድ ሲቪል ሰው ማጋፋትና ያልሆነ ነገር መስራት በፍጹም አያሳይም ነበር። ያስደሰተን ቢኖር ይሄ ነው። ሰብአዊነትን መሰረት ያደረገ ነበረ። ኢ ሰብአዊ ድርጊት ሲፈጸም ስለነበረ ኢ ሰብአዊ ድርጊቱን ለማስቆም እንጂ የወልቃይት ጠገዴ መሬት ወይም ደንብር ለማስመለስ አልነበረም። የእኛ ልዩ ኃይሎች እዚህ ነበሩ። እኛ እንዳንመታ እንዲያው እኔን ወደ ኋላ እያደረጉ እኔ ሲተዋልኩና ተኩስ አጭራሪ ብ አባቴ ነው መሰለ ወደ ተኩስ ደረሰ እና በጣም ልዩ ኃይሎቻችን ሳለ ነው ለዚህ የበቃ እናንተ ጋር ለመገናኘት ያበቃ ልል ነው። ምን አቤት ያልገባው በጦርነቱ መሀል ነው እልል ያሉበት ምክንያት ምንድን ነው? ደስ ብሎኝ አገሬ የተመለሰ ድንበሬ። እነሱን ደግሞ በጣም ቆርቆሮና በጣም ይዘውነ ስለነበር ነጽነታችን አገኘን ብዬ ነው እልል ያ ተኩሱ መሀል ነበሩ አለው አለሁ ተኩስ። አሁን አንዳንዱ ሰው ሲተኮስ ያስደነግጠዋል። አልደነግጥም። ያው ምን አልኳቸው ልልያልኩ ለታሪክ እኔ በሞትኩ ስላቸው ነበር። ለታሪክ አንድ ሴት ሞተ በተባለ በድንበሩ ብያለሁ። ምን ነው ስሜተኛ ሆኜ ነው። በራሳቸው አመፅ አፋኙ ቡድን ለሰው ልጅ የማያዝን የማይራራ፣ ለወንድሙ የማያዝን፣ ለሀገሩ የማይቆረቆር፣ ኢትዮጵያ ነኝ ብሎ የማያስብ መጥቶ ያው ሀገሪታችን ኢትዮጵያን ሰላሟን በጠበጠ። ቢበጠብጥም ግን አላሸነፍ። መሳሪያ ከነሱ አለ፣ የተለያየ ነገር አላቸው፣ የተለያየ ቴክኖሎጂ፣ የተለያየ መሳሪያ ከነሱ ነው፣ ግን ምንም ሊያሸንፉበት አልቻሉ። በአማራ ክልል ማዕከላዊ ጎንደር ዞን የተጀመረው የህወሓት የጦርነት አዋጅ በጀግንነት ተመክቶ አይደፈሩም የተባሉት አካባቢዎች ሁሉ የእኛ መግቢያና መውጫ ሲሆኑ የተገኘው ድል እስካሁን ድረስ ሲነሳ ውሎ ለማደሩ ምክንያት የሆኑት ገድልና ጀግንነት የፈጸሙት የአማራ ክልል ልዩ ኃይል ሚሊሻና ሀቀኛ ፋኖዎች የገድላቸው ጅማሬና ፍጻሜ በታሪክ መዝገብ ተከትቦ የአገሪቱ ሌላ ወርቃማ ታሪክ ሆኖ በክብር ተቀምጧል። ወረራ ያካሄዱት የያዙት እርስና ወሰን ሳይበቃቸው ተጨማሪ ለማምጣት ነው። ተጨማሪ መሬት ለማምጣት ብቻ ሳይሆን ህብረተሰቡንም ጨቁኖ ለመግዛት ነው። የአማራ ህዝብ የሚያነሳው ጥያቄ መቆም አለበት። በጉልበት አሁንም ማንበርከክ አለበት ይህን ትምክተኛ ኃይል በሚል ታርጋ እየተለጠፈ ያንን ለማድረግ ነው። ያንን ደግሞ የአማራ ልዩ ኃይል የተደቀነበትን የማጥቃት ዘመቻ በአኩሪ ጀግንነት ተከላክሎ የአማራ ሚኒሻ እና አጠቃላይ የአማራ ህዝብና ልዩ ኃይላችን ማጥቃት የተሰነዘረበትን ተከላክሎ አጥቅቷል። በኢትዮጵያም ላይ ነው ወያኔ ግፍ የሰራ። ስለዚህ ኢትዮጵያንም ለማስከበር በሰራው ስራ በዚህ አጋጣሚ እርስቱ ተመልሷል ነው። በዛሬው ቀን ያለውን የትላንት የድል ውጤት ይዞ ለነገ ተሻጋሪነቱን ለማረጋገጥ የየዕለቱን የህወሓት መፈራገጥና የጸረ ሞት ጊዜ ማሳጠር እንደሚገባ ታምኖበታል። እናም የህወሓትን ዳግም አገር የማፍረስ ጉዞ የማይሳካ መሆኑን ለማስረገጥ የቀደመውን ገድል ብቻ ማንሳቱ በቂ አይደለምና የአሁኑን ሁኔታ ማከል ጠይቆናል። እውነታው የዛቻውና ማስፈራሪያ ሁልቆ መሳፍርትነት ከህወሓት ጓዳ እየተጎደጎደ ሲደመጥ ከወደ እኛ ያለው ምላሽ ይህን ያስረግጣል። እንደምታዩት ያው ጨርሰን አልተኛንም። ያው አሸባሪው ትህነግ ቡድን ያው መክቶ እንኳን ይመጣናል ባንል ያው የሽምቅ ውጊያ ያካሂዳል በማለት ያው አካባቢያችን ነቅተን በመጠበቅ ያው በቡድን በተናጠልም ቢሆን ያው የአካባቢው ሚሊሻችን አርሶ አደሩም ቢሆን ጥቆማ እየሰጠ ያው አካባቢያችን እንድንጠብቅ
ያው ቆርጠን ተነስተን አካባቢያችንን በመከላከል ላይ ነው የምንገኘው። የውስጥ ጠላቶቻችን እና የውጭ ጠላቶቻችን ነገግ አጎራባች ወረዳዎች በመሆናችን የሱዳን የግብጽ የተለያየ ትንኮሳዎች ይኖራሉ ብለን አስበን እነዚህ ትንኮሳዎች እንዳይከሰቱ በአካባቢያችን የጸጥታ መዋቅሩ በየጊዜው እየተገመገመ ስራ እየሰራ ነው ያለው። ስለዚህ አሁን ባለው ሁኔታ የተረጋጋ ሰላም ነው ያለው። ይሄን ከአጠቃላይ ያለው የሰላም ማስከባሪያችንን የማጠናከር አሁን ያው ልዩ ኃይላችን እንደምታውቀው በተለያዩ ግዳጆች ነው ያለው። መከላከያ ሰራዊትን በተደገ በተመሳሳይ በተለያዩ ግዳጆች ነው ያሉና በራሳችን አቅም የአካባቢያችን ሰላም ማስከበር አለብን ነው። ይሄን ለማድረግ ደግሞ ከመቶ በላይ የሰላም አስከባሪ አቋቁመናል። በርካታ ፖሊስ ይሄን እንዲያስብ የማድረግ አሁን ያለውን ውስብስብ ችግር የመቋቋምና ህግና ስርዓት ባለን አቅም ማስከበር አለብን ብለን ስራ እየሰራ ነው። የተለያዩ ውጤቶች እየተገኙ ነው ያሉ። ጸረ ሰላም ኃይሎች የመያዝ ስራ እየሰራ ነው ያለ። ጸጉረ ልውጦች አካባቢያችን እንዳይገቡ በንቃት ክትትል እየተደረገ ነው ያለና ይሄን ስራ እየሰራ ነው ያለ። ካሁን በኋላ ግን እኛ ከነጻነቱ ነጻ ወጥተናል። መልሰን ወደ ነበርነውን አጥፊ ስርዓት አንመለስም። 24 ሰዓት ሬዲ ሆነን ሰራዊቱ ትጥቁን መሳሪያውን አዘጋጅቶ መመሪያ ተከትሎ ነው ለመስራት ዝግጁ ሆኖ ያለ። ምሽጎች የተለያዩ ምሽጎች አሉ። እነሱ ምሽጎች 24 ሰዓት ደፈጣ በማድረግ እንዲሁም አመራሮች ከፍተኛ አመራሮች ሻለቃ አመራርና ኃይል አመራሮች ከሚመለከታቸው በሻለቃ የተቋቋመ መሐንዲሶች መረጃ አሉ። እነሱ ጋራ በመሆን ከህብረተሰቡ ጋራ የጥላት ኃይል በዚህ አካባቢ በሲቪል ለብሶ ይንቀሳቀሳል ወይም ደግሞ ሰርጎ ገብ ይገባል ወይ የሚለውን ኢንፎርሜሽን በመቀበል ያለውን ሁኔታ የሚያዙ አልፎ አልፎ አሉ። እነሱንም የሚያዙትን ግለሰቦች ወደሚመለከተው የህግ አካል በማቅረብ ውሳኔ የሚሰጠውን ውሳኔ እንዲሰጥ፣ ውሳኔ የማይሰጠውን ደግሞ ሰላማዊ ሰው ከሆነም በህጉ መሰረት ታይቶ እንዲፈታ እያደረግ ነው። ሾልኮ ለመውጣት ወይም ደግሞ ሾልኮ ለመግባት ጠላት በሚያደርገው እንቅስቃሴ የሚገጥመንን ፈተና በብቃት በመወጣት ጥሩ ስራ እየሰራ እንገኛለን። ከአካባቢው መስተዳድር ጋርም እንዲሁ ቀበሌ መዋቅር አለ፣ እነሱ ጋር ሚኒሻ አለ፣ የተለያየ የጸጥታ አካል አለ። ለውጡን ደጋፊ እዛ ጋር በመቀናጀት ጥሩ የሆነ ስራ እየሰራን አካባቢያችን በንቃት እየጠበቅን እንገኛለን። አልፎ አልፎ ደግሞ የጁንታዎች ርዝራዥ ቢኖሩ እነሱን እንግዲህ እየተከታተልን በመረጃም በተለያየ ነገርም ደግሞ ካሉ ቦታው እንድናስመልስ እናደርጋለን ብዬ ነው የማስበው። ከዚህ ቦታ ደከመን ሰለቸን፣ ፀሐይ ብርድ እየተፈራረቀብን፣ እኛ ግን የህብረተሰባችን ሰላም ለማስጠበቅ የክልላችን መንግስትን ለማዳን እኛ ጠንክረን እየሰራን ያለ ነው። ያው ለወደፊት ምን አይነት እርምጃ ወይም ምን አይነት ውሳኔ ይመጣል የሚለውም በጸጋ ተቀብለን ስራችን ለመስራት ዝግጁ ነን ማለት ነው። አይደለም ያን ሁሉ መሳሪያ ይዘው ምሽግ ሰርተው ምንም ምንም ያልነኩንን አሁን እኛ የእነሱን ቦታ አስለቀቀን፣ የኛ ማንነታችን ጉዳይ አስለቀቀን፣ ምሽግ በያዝንበት ሰዓት መጥተው እኛን ያጠቁናል ብዬ ምንም ተስፋ የለኝም። በታሪክ ቢመጡ ምንም እንደማያመጡ እኛ ሙሉ ሰራዊቱ በቃ በተስፋ ምንም በዚህ ተስፋ ችግር የለብንም። ትናንት ሲታገሉ የነበሩ ምንሻዎቻችንን እያደራጀን እና ያለ ሰላም አስከባሪያችንን ጭምር እያደራጀን በንቃት አሁንም የተቋረጠ የጁንታ አባል ወይም ደግሞ የቲፒኤልኤፍ ሴራ የሽብር ኃይል እንዳይኖር አካባቢያችን በንቃት መጠበቅ አለብን ብለን አጠቃላይ የአጎራባች ወረዳ ጋር ያለን የጸጥታ አካላት ተቀናጅተን በመስራት ላይ ነው የምንገኘው። ጸገዴ ወልቃይት የተባለው የጀግና ገር ወደ ኋላ ወደማይል እንዲያው እግዚአብሔር ንኳቸው ብሎና ጠብቀናቸው በእንትን ጠብቀን ነው እንጂ የአማራ አማራ ጥይት ተኩሶ አይስትም። አማራ አገሩን አስመልሷል። የአማራ ቀድሞ የጀግና ገር የጀግና ገር ነው። አማራ ማለት ቀላል አይደለም። ሰላምኛ ላይ አለን እንደቆምን እንደታጠቅን ጦርነት ይመጣ ማንም አልፈራም። ለአማራ ህዝብ ጸረ ህዝብ ኃይል አለ። ይሄ ኃይል ደግሞ በአማራ ህዝብ ላይ በደል እንዳያደርስ፣ ጭፍጨፋ እንዳያደርስ እኛ ምንሻችን አጠቃላይ ከጓድ እስከ ሻለቃ በማደራጀት ለግዳጅ ዝግጁ አድርገን እየተጠባበቅን ያለ አሁንም ቢሆን ጠላትን ለመጨረሻ ለማጥቃት የመንግስት ተልእኮ ነው የምንጠብቅ ያለ። እኛ ዝግጁ ነን። አጠቃላይ ሰላም አስከባሪው ከዚህም በፊት በወረዳችን አነስተኛ ነው የነበር። አሁን ከዞን ከክልል የሚሰጠን አቅጣጫ አለ። እስከ 150 ሚሊዮን ሰላም አስከባሪ ሰልጥኖ
ስታንድ ባይ ሆኖ ተዘጋጅቶ ነው እየጠበቀ ያለና አጠቃላይኛ ዝግጁ ነው። በኢትዮጵያውን ትብብር የደረሰበትን ኪሳራ አምኖ መቀበል ያቃተው አሸባሪው ቡድን በሌለው ጉልበትና ልቦና አለው ማለቱን ቢቀጥልም ወዲህ በእኛ በኩል ያለው ገጽታ የእኛን ልብ የሚሞላ ለሰላም የሚከፈለውን ዋጋ በውል የሚያሳይ ሆኗል። ከልዩ ኃይሉ እስከ ሚሊሻው፣ ከመደበኛ ፖሊሱ እስከ ህዝባዊ ፋኖ ድረስ ባለው ትስስር ቀይ አካባቢያችን እየተጠበቀ ህዝባችን ከክፉ አደጋ እየተሰወረ ነው የሚገኘው። አንደኛው ወገን የማስከበር ህዝብና መንግስት የጣለብንን አደራ ህዝባችን በሰላም ወጥቶ በሰላም እንዲገባ እያንዳንዷን ኮሽታ በንቃት እየተከታተልን ያለ፣ በዚህ ላይም የሚመጣ ኃይል ካለ በተለመደው አግባብ መልስ ለመስጠት የአማራ ክልል መንግስት የኛ ሰራዊትም ከውጊያ ምንም ነገር እንደማይገኝ አምናል። ነገር ግን አሁንም የጦርነት ከበሮ እየጎሰመ ወደ ጦርነት እንገባለን አማራ እንነካለን ማለት አማራ የነሱን አንድ ነገር የማይፈልግም የኛን ደግሞ አንድም ነገር ሊሰጣቸው እንደማይችልና ከዚህ ድርጊታቸው ቢቆጠቡ ይሻላቸዋል። የህወሓት መውጫ መግቢያ ሆነው የቆዩ ማስተዳደሩና ማዘዙ የሱ ብቻ ሆነው የሰነበቱ አካባቢዎች ሁሉ ከእጃችን ላይ ሆነው ነው አሁንም የህግ ማስከበር ስራችን የቀጠለው። ይህም እየሆነ ያለው ደግሞ ምቾትን በማይናፍቁ ሌሊትና ቀን አይናቸው በማይከደን በገጠማቸው ክፋት የደረሰባቸውን የአካልና የህይወት ጉዳት በማያስታውሱ የአገር መድህኖች ጭምር ነው። ለማንነታችን ስንል ነው። እዚህ ክብር ነው። 27 ዓመት አንገታችን ደፍተን ኖረናል። አሁን ደግሞ አገር ነው፣ ክብር ነው። በመሆኑም ለእኛ የቀላላችን ነው። በእርግጥ ስታወት እናንተ ተራራውን ሸለቆውን ስታወት ሊፈትን ይችላል። አላማ ላለው ጥናት ላለው አርቆ ለሚያስብ ደግሞ ምንም አይደለም። የበለጠን ፈተና ሊገጥመን ስለሚችል አስበን በየትኛውም የአየር ጸባይ በየትኛውም ሰዓት መንቀሳቀስ መኖር የሚችል ሰራዊት ነው እየገነባን ያለ። እዚህ አካባቢ ላይ መጨረሻ በጣም ሙቀት አለው። በጣም ኃይለኛ ሙቀት ነው። ማታም ቀንም ሆነ በጣም ሙቀት ነው ያለ። ሙቀቱን ከዚህ በላይ ብለህ ልትገድበው አትችልም። ነገር ግን ህዝብና መንግስት የሰጠንን አደራ ለመወጣት በወኔና በሞራል ይሄ ሙቀት ምንም መስሎ አይታየንም። የተሰጠንን አደራ በብቃት እየተዋጣን ያለ ነው። ምንም ነገር ሳይበግረን ማለት ነው። አሁን እዚህ ቤት ለምን የለም ምናምን ብለን በታሪክ አናስበውም። ለአማራ ክልል ህዝብ ስንል እስከ መጨረሻው ድረስ ያው እዚህ ቦታ ላይ አለን፣ ወደፊትም እንኖር። ቾታ አይደለም መንገላታቱ መኖር ነው። ለህዝብ ስንል አልተንገላታም። ችግር የለውም። የልዩ ኃይል ነገር ተውት እባካችሁ። ልዩ ኃይል ማለት እንዲያው ተው እባካችሁ። በጣም ከባዶች ናቸው። በጣም እንዲያው የእነሱን ሁኔታ እኮ ምን እናድርግ። አገሯን ለማዳን ዘሯን ለማክበር ክብር ሰጥተውናል። የተከበረ እንጀራ ይስጣቸው፣ ያሉትም ይመቻቸው። የሞቱት መንግስት ተሰሚያት ይጉ እናደርጋለን። የቆሰሉት አባሎች ቁስላቸውን ይዘው ከመዋጋት ወይም ደግሞ እንደገና ወደ ነበረው ከመመለስ አንጻር በጣም የሚያስደስት ወይም ደግሞ ይበል የሚያስብል ነበር። ምንም ቁስላቸው ምንም የደረሰባቸውን ሁኔታ ሳያመናቱ ነው ከነሱ አልፎም እኛ ተመተናል፣ የምንችለው እንከላከላለን፣ እናንተም ራሳችሁን ተከላከሉ፣ ወይም ደግሞ ተመልሰን እዛ ቦታ ሄደን የጥላት ኃይልን ሙሉ ለሙሉ እንደምሳለን በሚል ነው እነሱም እየፈከሩ የመጡ። ያንን ማድረግ እንደገና ተደራይተን እዛው ቦታ ድረስ በመሄድ የኪሳራ ጥላት ላይ ያደረስንበት ሁኔታ ነው ያለ። እነዚያ የቆሰሉት ከባድ ቁስለኛ እኮ ሆነው የራሳቸውን ትጥቅና መሳሪያ ይዘው በመውረድ ተመልሰው ተደራይተው ሄደው ደማቸውን እያዘሩ ምንም የሕክምና ጊዜና ሰዓት ወይም ደግሞ ሐኪም በሌለበት ሰዓት እንኳ ራሳቸውን በሽርጥ በማሰር ነው ያን ነገር ሲያደርጉ የቆዩ እና በጥሩ ሁኔታ ነበረ የፈጸሙት። ለህዝብና ለሀገር ስታገል ደግሞ የጉልበት መስዋዕት ብቻ ሳይሆን የህይወት መስዋዕት መክፈል ግድ ይላል። ስለዚህ እኔ አሁን ዳንሻ የቆሰልኩት መስዋዕት የህዝብ በተለይ ለአማራ ህዝብ። ስለዚህ አሁንም ደግሞ የእኔ መቁሰል ለህዝብ ነው የቆሰልኩት። በቃ ምንም መቁሰሌ እኔ ደስታዬ ነው። በቃ ለአማራ ህዝብ ስል የቆሰልኩት። ኢትዮጵያዊ ካልሆነው ህወሓት የሚመዘዝ ታሪክ ብናወሳ ጭቆና፣ አፈናና ዘረፋ ብለን እንጀምራለን። ከፋፋይነት ኢትዮጵያን የሸጠ ደላላ ስንል እንቀጥላለን። አሸባሪ፣ ጨካኝ፣ ጨፍጫፊ መሆኑን ብቻ ሳይሆን ሌላም የክፋት መገለጫዎችን እናስከትላለን። የኢትዮጵያውያን መታወቂያ የሆነውን ታሪክ ብናስከትል ደግሞ የዚህን ተቃራኒ እንገልጻለን። ኢትዮጵያውያን ህወሓትን ያጠፉት ከሱ ተጻራሪ በሆነ ጉልበትና ሀቀኝነት ብቻ መሆኑን ተከትሎ የሚመጣ ተዘካሪ ታሪክ ነው። ህወሓት ስለ ሽብር ሲያስብ
እኛ ስለ ሰላምና ልማት ስናሰላውልን እናድራለን። በዚህም ብቻ ሳንወሰን ራሳችንንም ሌላውንም ንጹህ ዜጋ እየጠበቅን እንቀጥላለን። በዚሁ አቀጸልን ያለው ነገር አንድነት ይኖራል። ኢትዮጵያ አንድነት ከሀገር መከላከያ ሰራዊት ከህዝባችን እንደ ኢትዮጵያ ነው መነጋገር ያለብንና እንደ ኢትዮጵያ ስናየው አንድነታችን በዚህ አቀጸልን ጥሩ ነገር ይኖራል። ሌላ የውጭ ኃይልን እንዳያጠቃል እኛ እንደሆን ከሆነ አካባቢያችን ኢትዮጵያን ሰላም የማድረግ ድልም አለን፣ የሰው ሀብትም አለን፣ ችግር የለብንም የሰው ኃይል። ይህን ካደረግነው አንድነታችን እየተጠናከረ ይቀጽላል። መለያየት መከፋፈል ከመጣ ግን እየጠበበ የወረደ የውሃ እጣ ፈንታ ነው የሚደርሰን። ከዚሁ ምን ነው ይህን የያዝነውን ድል ይዞ እስከ ላይ ያለውን እያጠናከሩ ኢትዮጵያ አንድነት የምትቀጽልበትን ነገር የምትቀጽል ነው ማስበው። እንደኔ ማስበው እንደዚህ ነው። ማንኛውም ማሰብ ያለበት እኔ እንደ ማንም ጠበብ አድርጌ ሳይሆን እንደ ኢትዮጵያ፣ እንደ ኢትዮጵያ ምን ብትወል ይሻል ይችላል፣ ኢትዮጵያ አንድነቷ እንዴት መቀጸል አለበት፣ ኢትዮጵያ እንዴት ብትወል ሊሰፋ ትችላል፣ ኢትዮጵያ እንዴት አድርግ መጠበቅ አለበት የሚል ወኔ ያለኝ በመራውም ሻለቃ አባላት በርካታ ይህን ነው በቃ ግንዛቤ የምንሰነጭው። እንደ ኢትዮጵያ ማሰብ አለበት። እዚህ ያለ ማህበረሰብ እንደ ኢትዮጵያ ነው መነጋገር ያለብን፣ ሰላሙን ማግኘት አለበት። እዚህ ሂዶ የትኛውን ቦታ መኖር አለበት፣ ደቡብ ክልል፣ ኦሮሚያ ክልል፣ ሌላም ክልል መኖር አለበት። ይህን አንድ መሆን አለብን። የውስጥ ላይ ያለውን ኃይልም በቃ ውስጥ ያለውን ወይም እንዲማር ማይማር ካለ ደግሞ እርምጃ እንዲወሰድ መደረግ አለበት እና ኢትዮጵያ ኢትዮጵያውን እንድትቀጽል አንድነታችን ተጠናክሮ መቀጸል አለበት የሚል የቀጻይ ተስፋ አለ። ማህበረሰባችን ከኛ ጋር እጅና ጓንት ሆኖ ተግባብተን ከሰራን ለሁሉም መሰረቱ ሰላም ነውና ሰላምን ማምጣት ይቻላል። ከተግባባን አንድ ከሆነ የትግራይ ማህበረሰብም ቢሆን የትግራይ ተወላጅም ቢሆን ጦርነት የማይጠቅም መሆኑን ተረድቶ ወደ ሰላም ቢመለስና እንደነበረው ተግባብቶ መኖሩ የተሻለ ይሆናል ብዬ ነው የማስበው። አገር ቀሚስ ነች፣ ሁላችንም ያው ሸክፋም ትይዘን አገር ነች። ስለዚህ እኛ የምናስበው እንደ ሀገር ነው። ኢትዮጵያ ከሌለች የእኛ ብቻ መኖር ዋጋ አለው ብለን አናምን። ምክንያቱም ኢትዮጵያ እናውቃታለን፣ ስለ ኢትዮጵያ እናስባለን ማለት ነው። እና ዝሮ ዝሮ እኛ ባለው የጸጥታ ኃይል ከመከላከያ ጋር ብቻ አይደለም ከመከላከያም ጋር ካለው የፌዴራል ፖሊስም ከህዝባዊ ፖሊስም ከአካባቢው ሚሊሻም ጋር ተባብረን ስራ ሰርተን እኛ አገር ማዳን ነው የምንፈልገው። ምክንያቱም እኛ ሀገራችን በሰላማዊ በሆነ መንገድ ያላት ልማቷ እድገቷ እንዲቀጥል ነው የምንፈልገው እኛ የምናስበው እንደ ሀገር። ምክንያቱም በእርግጥ የተደራጀ ነው እንደ ክልል ቢሆን፣ እኛ ግን ክልላችንን እናድናለን ብለን ከሀገራችን አልወጣንም። እንደ ሀገር እሳቤው አለን። በሁላችንም ዘንድ በሚባል ደረጃ ያለን ኢማጂኔሽን እንደዚህ አሁን የምናስበው ያው ኢትዮጵያ ከገባችበት ካለችበት ችግር እኛ አገራችን ታድገን አድነን ኢትዮጵያ መቀጠል አለባት የሚል እምነት አስተሳሰብ ነው ያለ ማለት ነው በሁላችንም ውስጥ።